በኢትዮጵያ ለሁለት ቀናት ይፋ የጎበኘት ላደረጉት የኤርትራው ፕሬዚደንት ኢሳያስ አፈወርቂ ትናንት ምሽት በታላቁ ቤተ መንግሥት የራት ግብዣ ተደርጓል የኢፌድሪ ፕሬዚደንት ሳላወርቅ ዘውዴ ጠቅላይ ሚኒስትር ዶክተር አብይ አህመድ እና ሌሎች ከፍተኛ የመንግስት የስራ ኃላፊዎች በተገኙበት በዚህ ስነ ስርዓት የሃይማኖት አባቶች የዲፕሎማቲክ ማህበረሰብ አባላትና ታዋቂ ግለሰቦች ታድመዋል ጠቅላይ ሚኒስትር ዶክተር አብይ አህመድ በኢትዮጵያ ና በኤርትራ መካከል ሰላም እንዲበጣ ላበረከቱ አስተዋጽኦም የ2019 የሰላም የኖቤል ሽልማት አሸናፊ መሆናቸው ይታወቃል በሀገራቱ መካከል ለመጣው ሰላም ፕሬዚደንት ሳያስ አፈወርቂ በኤርትራ በኩል ትልቁን ሚና ተወጥተዋል ለዚህም ዶክተር አብይ አህመድ ሽልማቱን በተቀበሉበት ወቅት አሸናፊነቱ የጋራ እንደሆነ ገልጸው ነበር ትናንት ምሽቶ የራት ግብዣ ሁለቱ መሪዎች ስለ ሰላም ያበረከቱትን አስተዋጽኦ የሚያወሳ ነው ከሁለት አስርተ ዓመታት በፊት ኢትዮጵያና ኤርትራ ለብዙዎች ሞት ምክንያት በሆነ ጦርነት ውስጥ አልፏል ሀ ዓመታትንም ሞት አልባ በሆነ ጦርነት ውስጥ ዘልቋል ይህ የኪሳር አካሄድ ሁለቱ አገሮች ችግሮቻቸውን በመፍታት ወደ ሰላም ከመጡ ወዲ ቀጠናው ሌላ መልክ ይዟል ጠቅላይ ሚኒስትር ዶክተር አብይ አህመድ እንደሚሉት የሀገራቱ ሰላም አሁን ላይ በኢኮኖሚው ጭምር ውጤቱን እያሳየ ነው በኢትዮጵያና ኤርትራ መካከል ሰላም ከጀመርን ወዲህ በብዙ መልክ የኢኮኖሚክ ትስትር ጀምረናል ቢያንስ ቴሌኮምን እንደ ምሳሌ ብንወስድ ባለፈው ዓመት ከ 4 ሚሊየን ዶላር በላይ በቴሌኮም ሴክተር ብቻ በሁለቱ ሀገራት መካከል የንግድ ልውውጥ ተካሂዷል በአየር መንገድ ትንሽ ከፍ ያለ ነው በብዙ መልክ የጀመርነውን የሀብት የንግድ ልውውጥ እያሰፋን በጋራ ለማድግ በጋራ ለመበልጸግ እንደ ሁለት ነገር ግን እንደ አንድ ህዝቦች። አብረን የምንተጋ ሆናለን ፕሬዚደንት ኢሳያስ አፎርቄ በኢትዮጵያ ይፋይ ጉብኝታቸው የሁለትዮሽ ግንኙነቱን ማጠናከል በሚቻልባቸው ጉዳዮች ላይ መክረዋል በሁለቱ ሀገራት መካከል ያለውን የኢኮኖሚ አቅም እንዴት ይበልጥ መጠቀም ይቻላል በሚለው ላይም መሪዎቹ ተነጋግሯል። በቀጣይ የጋራ እድገት ለማምጣት ይበልጥ ተቀራርቦ እንደሚሰሩም ተግባብቷል ኢትዮጵያ ለዚህ የድርሻዋን እየተወጣች እንዳለም ጠቅላይ ሚኒስትር ዶክተር አብይ አህመድ አስታውቋል ሀገሪቱም በብልጽግና ጎዳና ላይ እየተጓዘች እንዳለ አንስተዋል ሆኖም ከግጭትና ጦርነት አክሳሪነት ዛሬ ድረስ ያልተማሩ ሰዎች በሀገሪቱ በተለያየ ቦታና ሁኔታ የጥፋት እጆቻቸውን እየዘረጉ እንዳለም ገልጸዋል ባለፉት ጥቂት ወራት ኢትዮጵያ ውስጥ ከዚህ ጉዳት መማር ያልቻሉ ሰዎች መጀመሪያ የብሔር ግጭት ጀመሩ አልተሳካም ከሸፈ ቀጥለው በየዩኒቨርሲቲው ግጭት ጀመሩ አልተሳካም ከሸፈ አሁን በየሃይማኖት ተቋማት ግጭት ጀምረዋል ዛሬ በድጋሚ ያረጋግጥላቸዋለሁ ይከሽፋል ይሄ የኢትዮጵያ የብልጽግና ሲዘን ስለሆነ በጣም ብዙ ሊያደናቅፉ የሚችሉ ኃይሎች ቢኖሩም እይታችንን ከብልጽግና እስካላነሳን ድረስ ማጥፋት የሚሹ የሚፈልጉ ኃይሎች አይሳካላቸውም እኛ ወደ ብልጽግና እንጓዛለን ግን አደራ ምላቹ ነገር እነዚህ የሚያበላሹ ሰዎች ሲሰራ ሀሳብ መስረቅ ደግሞ ይችላሉ። የራት ግብዣ የተዘጋጀው እየታደሰ ባለው በታላቁ ቤተ መንግስት ውስጥ ነው ግብዣውን ያስተናገደው አዳራሽ ከዚህ ቀደም ለስብሰባ ይውል የነበረና በሚገባው ልክ ደረጃውን ያልጠበቀ ነበር ባለፉት ጥቂት ወራት ውስጥ በተሰራለት የደሳ ስራ ግን አሁን ላይ ደረጃው ከፍ ብሎ ትልልቅ ውነቶችን ለማስተናገድ ዝግጁ ሆኗል ይህ የኢትዮጵያ ብልጽግና ከፊት እንዳለ ማሳያ እንደሆነ ጠቅላይ ሚኒስትሩ አንስተዋል ባለፉት ጊዜያት በኢትዮጵያ ብዙ አዳዲስ ነገሮችን አይተናል ያሉት ዶክተር አብይ ሁሉም ነገር የነበረና በአዲስ መንገድ ስላየ ነው ግን የተዋበ ሆኗል ብለዋል ብልጽግናችን ይቀጥላል ሰላማችን ይቀጥላል እንፈተናለን መስዋዕትነት እንከፍላለን እንደክማለን የኢትዮጵያን የወደፊት ጣፈንታ ብሩህ እናደርጋለን ከዚህ ሊያቆመን የሚችል አንዳች ኃይል እንደሌለ ብዙ ጊዜ ብያለው አሁንም እንደግምላችኋለሁ ከንቱ ሙከራ ነው የብልጽግና ጉዞ አይደናቀፍም